የስብከቴ ዋና ሪስ አራግፈን እንቆማለን ይላል። እንደማትቀጥል የተነገረ መልእክት ሁሉ ይሻራል። እፉኝቶች ይስሙ። አራግፈን እንቀጥላ። አራግፈን እናገለግል። አራግፈን እንበለጽጋ። አራግፈን እንልወጣል። የምትነደፍበት ሳይሆን የምታራግፍበት፣ የምትቆምበት ሳይሆን የምትሄድበት፣ የምታለቅስበት ሳይሆን የምትስቅበት ሰዓቱ ደርሷል። የተቀበልነው ክርስቶስ የሚባል አምላክ በደማችን በስጋችን በመንፈሳችን ውስጥ ያለው ኢየሱስ ከጨካኞች ምላስ የሚወረወረውን መርገም ያከሽፋል። ምን ይገርማል ብትሉኝ፣ እየተነደፍን የማንወርቀው ነገር፣ በእያንዳንዱ እርምጃ ጉድጓድ እየተቆፈረ የማንቀበረው ነገር ይገርማል። ደጋግመው ነደፉን ግን አልጠፋንም።